ሹቢል ይባላል። ስሙን ያገኘው ጫማ ከመስለው መንቃሩ ወይ ደግሞ በእንግሊዘኛ ቢኩ ነው። ለአካለ መጠን ያልደረሱት ሹቢሎች ቡናማ መልክ ሲኖራቸው ያደጉት በዋናነት ግራጫ ቀለም ይኖራቸዋል። በዛሬው አዲስ አውት አሜዚንግ ኢትዮጵያ ፕሮግራማችን ይህንን ለየት ያለ ፍጡር ልናስተዋውቃችሁ ወደናል። በሀገራችን የትኛው ክፍል ይገኛል? እንዴትስ መጎብኘት እንችላለን? ባህሪውስ ምን ይመስላል? ምንስ ይመገባል? እንዴትስ ራሱን ያራባል? ቁመትና ክብደቱስ ምን ያህል ነው? እንደዚሁም ለሰው ልጆች ምን ያህል አደገኛ ነው የሚለውንና ሌሎች መግለጫዎቹን እንደሚከተለው እንዳስሳለን። እስከ መጨረሻው ድረስ አብራችሁ ሁኑ። 850 ኪሎ ሜትር ከመዲናችን አዲስ አበባ የምትረቀው የጋምቤላ ከተማ የጋምቤላ ብሔራዊ ፓርክን በውስጧ ይዛለች። ይህ ፓርክ 50600 ሄክታር ስፋት ሲኖረው በሀገራችን እጅግ በተፈጥሮ የበለጸገ ቦታ እንደሆነ ይነገራል። በውስጡ ድንቅዬ እንስሳቶች ሲኖሩት ከነዚህ ውስጥም ሹቢል ወፍ ይገኝበታል። በሀገራችን በብቸኝነት የሚገኘው በጋምቤላ ብሔራዊ ፓርክ እንደሆነ ይነገራል። ይህ ወፍ በጋምቤላ ብሔራዊ ፓርክ ፌስቡክ ገጽ ላይ ሰፍሮ ይገኛል። ለመጎብኘት ለሚፈልጉ ሰዎች ቦታና ጊዜን እንደሚያመቻችም ይገልጻል። ስለዚህ ሹቢል ወፍን በአካል ለማየት ለሚፈልግ ሰው ወደ ጋምቤላ ብሔራዊ ፓርክ ማምራት የግድ ይለዋል። ሹቢል ወፍ በዘገምተኛ እንቅስቃሴውና ለረጅም ጊዜ ጸጥ ባለ ሁኔታ የመቆየት ዝንባሌው ሐውልት መሰል ባህር ያለው ተብሎ እንዲገለጽ አድርጎታል። ለሰው ልጅ እንቅስቃሴ እንደዚሁም ለድምጾች በጣም ሴንሲቲቭ ስለሆነ ይህ በሚያጋጥመው ጊዜ ጎጆውን ጥሎ በመሸሽ ይታወቃል። እርጥብና ረግረጋማ ቦታዎችን ለመኖሪያነት ይመርጣል። አሳ፣ እባብ፣ እንቁራሪት፣ አይጥ፣ ህፃን አዞ፣ ቀንድ አውጣና ኤሊዎችን አድኖ ይመገባል። ሴቷ ሹቢል ወፍ ከአንድ እስከ 3 እንቁላሎች ትጥላለች። ኢንኩቤሽን በግምት እስከ 30 ቀናት ይቆያል። ጫጭቶችን በማሳደግ ሴቷም ወንዱም ይሳተፋሉ። ለሰው ልጅ ምንም አይነት አደጋ የሚደቅኑ ፍጥረቶች አይደሉም፣ የሰው ልጆችንም አያጠቁም። ሹቢል ወፍን ለማየት ለምትፈልጉ የጋምቤላ ናሽናል ፓርክ አድራሻ በዲስክሪፕሽን ላይ ታገኙታላችሁ። የሹቢል ወፍ ቁመት ከሜትር 10 እስከ ሜትር 50 በአቨሬጅ እንደሆነ ይነገራል። ከጅራታቸው እስከ ምንቃር ወይ ደግሞ ቢካቸው ያለው ርዝመት ደግሞ 1 ሜትር ከ40 ሴንቲሜትር ሲሆን ክንፉ ደግሞ ከ2.3 እስከ 2.6 ሜትር ይገመታል። ስፋታቸው ደግሞ ከ59 እስከ 78 ሴንቲሜትር እንደሚደርስ ይነገራል። ክብደቱ ከ4 እስከ 7 ኪሎ ይገመታል። በአማካኝ ወንዱ 5.6 ኪሎ ሲመዝን ሴቷ ደግሞ 4.9 ኪሎ እንደምትመዝን ይታወቃል። ወጣ ብሎ የሚታየው የአፉ እርዝመት 18.8 እስከ 24 ሴንቲሜትር ይደርሳል። ጥቁር ቀለም ያላቸው እግሮቹ ረጃጅም ናቸው። ከ22 እስከ 26 ሴንቲሜትር ሲረዝሙ መርገጫው እግሮቹ ረጅም ሲሆኑ የመሃል ጣት እርዝመታቸው ከ17 እስከ 19 ሳንቲሜትር ናቸው። ይህም በአደን ላይ በሚሆንበት ወቅት በውሃ ውስጥ ባሉ ጸዋት ላይ የመቆም ችሎታውን ይጨምርለታል። አንገቱ በአንጻራዊ ሁኔታ ሲታይ አጠር ያለ ነው። ሹቢል በደቡባዊ ሱዳን እና በደቡብ ሱዳን፣ ምስራቃዊ ኮንጎ፣ ሩዋንዳ፣ ኡጋንዳ፣ ምዕራብ ታንዛኒያ እና ሰሜናዊ ዛምቢያ ክፍሎች ሲገኝ ሴንትራል ትሮፒካል አፍሪካ ውስጥ ረግረጋማ አካባቢዎች ይኖራል። የሹቢል ዝርያ በምዕራብ አባይ ንዑስ ክልልና በደቡብ ሱዳን ይገኛል። በብዛት ሹቢል የሚገኝበት ቦታ እንደሆነ ይታወቃል። እንደዚሁም በዩጋንዳና በምዕራብ ታንዛኒያ እርጥብ ቦታዎች ውስጥ ይገኛል። በኬንያ፣ በማዕከላዊ አፍሪካ ሪፐብሊክ፣ በሰሜናዊ ካሜሩን፣ በደቡብ ምዕራብ ኢትዮጵያ፣ በማላዊ እንደሚገኝ ይታወቃል። ከ5000 እስከ 8000 ሹቢል ወፍ እንደሚኖር ይገመታል። አብዛኞቹ በደቡብ ሱዳን፣ በዩጋንዳ፣ በምስራቃዊ ዲሞክራቲክ ኮንጎና በዛምቢያ አካባቢዎች ይኖራሉ። በርድ ላይፍ ኢንተርናሽናል ዘራቸው አደጋ ላይ ካሉ እንስሳቶች አንዱ እንደሆነና
ለዚህ የሚደረጋቸው አደንና የሰው ልጅ መስፋፋት እንደሆነ ጽፏል። የሹቢል ወፍ መኖሪያ አካባቢዎች የሚኖሩ ማህበረሰቦች እንቁላሎቻቸውን እና ጫጩቶቻቸውን ለምግብ ፍጆታና ለህገወጥ ንግዶች ያውሏቸዋል። በደቡብ ሱዳን ተደጋጋሚ የሳት ቃጠሎ እንደዚሁም ለግጦሽ ተደራሽነት ሆን ተብሎ የሚነድሳት ዝርያው እንዲመናመን አድርጎታል ይላል ሪፖርቱ። በወፍ ጠባቂዎች ወይ ደግሞ በእንግሊዘኛው በርድ ዋቸርስ ሹቢል ወፍ ከአምስት ተፈላጊ ወፎች አንዱ እንደሆነ ይነገራል። ለነበረን ቆይታ እያመሰገንኩኝ በሌላ የአዲስ አበባ ሚዲያ አሜዚንግ ኢትዮጵያ ፕሮግራም እስከምንገናኝ ድረስ ሰናይ ሰንበት እመኝላችኋለሁ። የሳምንት ሰው ይበለን።